አሸባሪው የህወሓት ቡድን በዓለም አቀፍ የሰብአዊ ድጋፍ በኩል ለሕብረተሰቡ የሚደርሱ ድጋፎችን ለሌላ ዓላማ እያዋለ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታወቀም። በተለይም ዛሬ በሽብር ቡድኑ ታጣቂ እጅ በሰብአዊ ድጋፍ በኩል የቀረበ ምግብ ቢያዝም ከዚህ ቀደም የሽብር ቡድኑ ተመሳሳይ ተግባራትን ሲያከናውን እንደነበረ ተደረሰበታል ያሉት የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳም ዓለም አቀፍ የድጋፍ ሰጪ ተቋማት የኢትዮጵያ መንግስት ለዜጎች እርዳታ እንዳይደርስ የተለያዩ እንቅፋቶችን ያስቀምጣል በሚል የሚሰጡትን የተሳሳተ ውንጀላ ያጋለጠ መሆኑን ያመለክታል ብለዋል። በክልል ውስጥ የሚሰሩት ሁሉም አጋር አካላት የስርጭት ሪፖርታቸውን እንዲያቀርቡ ተነግሯቸዋል። እስካሁን ድረስ ግን የስርጭት ሪፖርቱን ያቀረበ ማንም አጋር አካል የለም። ይህም በመሆኑ አንዳንድ ፍንጮች የሚታዩ አሉ። ለምሳሌ ዛሬ ከተማረከው ኮሎኔል እጅ ሀይል ሰጪ ብስኩት ተገኝቷል። ይህ ብስኩት እንግዲህ ማሳያም የሆነው ለትግራይ ህዝብ እርዳታ ለሚፈልገው ህዝብ መዋል የሚገባው እርዳታ በጦር ግንባር ለተሰለፈው የህወሓት ሰራዊት እየዋለ እንዳለና ከዓላማ ውጪ እየዋለ እንደሆነ ማሳያ ነው። ይህም የአጋር አካላት አላፊዎች የሆኑት የኢትዮጵያ መንግስት ትግራይ ክልል እርዳታ እንዳይደርስ የተለያዩ እንቅፋቶችን በፕሮግራሚ ሁኔታዎችን በማስቀመጥ እርዳታ እንዳይደርስ አድርጓል የሚለውን ሐሳብና ውንጀላ እነዚህን ጭምር ዲስፕሩቭ የሚያደርግ ትክክለኛነት የሌለው እንደሆነ ማሳያም ጭምር አድርገን ነው የምንወስደው። ስለዚህ በእነዚህ አጋር አካላት የሚሄደው እርዳታ ለዚሁም መድረስ ፈንታ ለውጊያ ዓላማ የዋለ እንደሆነ ማሳያ አለ። ስለዚህ ከዚህ በኋላ ባለው ሁኔታ እያንዳንዱ በትግራይ ክልል ውስጥ የሚሰራ አጋር አካል በሚያሰራጭበት ወረዳ ውስጥ የሚያሰራጨው የሰው ቁጥር ይታወቃል። በዚሁ መሰረት በየወሩ ለሚመለከተው የፌዴራል አካል ሪፖርት የማቅረብ ግዴታ እንዳለበት ነው ከዚህ የምንረዳውና ቀደም ብለን የሚያስቀመጥ ነው። ከትግራይ ክልል ውጪ በአማራና አፋር ክልሎች በሽብር ቡድኑ ለተፈናቀሉ ዜጎች ምግብና ሌሎች ቁሳቁሶች ከመንግስት እየቀረበ መሆኑን የተናገሩት አቶ ምትኩ ካሳ ናቸው። ከትግራይ ክልል ውጪ እንደሚታወቀው በአማራ ክልል የአሸባሪው ህወሓት በከፈተው ውጊያ የተነሳ በአማራ ክልል 300,000 ዜጎች ተፈናቅለዋል። በአፋር ክልል ደግሞ 76,000 በድምሩ 376,000 ዜጎች አሉ። እነዚህ የፌዴራል መንግስት ነው በአሁን ሰዓት እያቀረበ የሚገኘው በብሔራዊ አደጋ ስጋት ስራ አመራር ኮሚሽን በኩል። ስለዚህ ሌሎች አጋር አካላትም እንዲያቀርቡ በተለይም ለዓለም ምግብ ፕሮግራም ፕሮፖዛል አቅርበናል። ነገር ግን ሀብት የማሰባሰብ ስራ እየሰራ ነው ያለው። ስለዚህ አሁን ባለው ሁኔታ የበለጠ ትኩረት የተሰጣለው በአጋር አካላት ለትግራይ ክልል ነው። ስለዚህ ትግራይ ብቻ አይደለም ትኩረት ሊሰጠው የሚገባው፣ ሁሉም በሀገሪቱ ውስጥ ያሉ እርዳታ የሚያስፈልጋቸው ዜጎች እኩል ትኩረት ሊሰጣቸው ይገባል የሚለውንም አስቀምጠናል ተወያይተናልም። ያ ስላለ ባለፈውም በተለያዩ ጊዜ መጡ የበጀት ድርጅት ኃላፊዎችም ትግራይ ክልል ውስጥ ብቻ ሳይወሰኑ ሌሎች አካባቢዎችም እርዳታ መድረስ ይኖርበታል የሚለውን ተስማምቶ ነው የሄዱት። ስለዚህ ይህንን እንጠብቃለን። ለአሁኑ ግን የኢትዮጵያ መንግስት ነው 100% እርዳታ ያቀረበ የሚገኘው። እንደ ሪፖርተራችን መለስ አምዴ ዘገባ የሰብአዊ ድጋፍ ለማቅረብ ወደ ሀገር ውስጥ የሚገቡ የተራድኦ ድርጅቶች ከሚያከናውኗቸው ተልእኮዎች ውጪ ሌላ ዓላማ የሚያራምዱ ከሆነ መንግስት የገቡትን ውል እንደሚያቋርጥ ነው ኮሚሽነሩ የገለጹት። የተለያየ ገጽታ ነው ያላቸው። እንግዲህ እነዚህ እርዳታ የሚያቀርቡ አካላት ኦፕሬተር ተብሎ ነው የሚወሰዱት። የራሳቸው ሀብት የሌላቸው ነገር ግን ዶነሮች ላይ ተንጠለጠሉ ናቸው። ስለዚህ ዶነሮቻቸውን ፍላጎት ማስፈጸሚያ መሳሪያዎች ናቸው ማለት ነው። ስለዚህ ብዙዎችን በምናይበት ሰዓት ከእውነታ ይልቅ የዶነሮችን ፍላጎት የማሟላት ሁኔታ ነው የሚታየው። ይሄ አንዱ መልካቸው ነው። ሁለተኛ መልካቸው ደግሞ በትክክል ከኢትዮጵያ መንግስት ጋር በገቡት ስምምነት መሰረት የሚሰሩም አሉ። ስለዚህ ያ ስላለ ነው እንግዲህ ባለፈው ጊዜ ግዴታቸውን ያልተወጡትን በሲቪል ድርጅቶች ኤጀንሲ አማካኝነት ማስተባበር ኤጀንሲ አማካኝነት የሶስት ወር እገዳ ጣለባቸው አሉ። ሌሎች የማጣራት ስራ እየተሰራባቸው አሉ። ያ ስላለ በትክክል ውለታቸውን የገቡትን ውል ተከትሎ የሚሰሩትን እናስቀጥላለን። የማይሰሩትን ደግሞ በውለታ መሰረት ውለታ ፍርሰዋል ወይንም የኢትዮጵያ መንግስት ባስቀመጠው አቅጣጫ መሰረት አልሰሩም የምንላቸውን ደግሞ እናስወጣለን። ይሄ ነው እንግዲህ የተቀመጠው አቅጣጫና አሁን ያለው ነባራዊ ሁኔታ።